በስመአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሀገር ውስጥም በሀገር ውስጥም ከሀገር ውጭም ያላችሁት ኢትዮጵያውያንና ኢትዮጵያውያት በሙሉ በአሁኑ ጊዜ በሀገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ምክንያቱም ፈቃድ አልተሰጠም። እናገራለሁ ይመልሱታል፣ እናገራለሁ ይመልሱታል። ይኸው እስካሁን ድረስ ምንም አይነት ፈቃድ አልተገኘም። እና ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን ችግር የኔን ችግር የማውቀው እኔ ነኝ። እና አሁን በኢትዮጵያ ወይም ደግሞ በተለይ በትግራይ ክፍለ ሀገር እየተካሄደ ያለው የአረማዊነት ስራ ብዙ ጊዜ ሞክሬያለሁ ለመቃወም፣ ግን ስላልተፈቀደ ወይም ወደ አየር ለመውጣት ስላልተፈቀደ እየታፈነ እየቀረ ነው እስካሁን ድረስ ያለሁትና አሁን ያው ያለውን ሁኔታ በትግራይ ክልል በተለያዩ አካባቢዎች አለ፣ በኦሮሚያም አለ፣ በቤንሻንጉል አለ፣ በሸዋሮቢት አለ፣ በልዩ ልዩ አካባቢዎች ችግር እንዳለ ይታወቃል። ነገር ግን የትግራይን ያህል አይደለም። የትግራይ ችግር እጅግ የከፋ እጅግ የጨካኔ ጭካኔ የተሞላበት የአረመኔያዊነት ስራ እየተሰራ እንደሆነ እንኳን እኔ ዓለም አውቆታል። አሁን ዓለም አውቆታል እና አሁንስ ልናገር ብዬ አሁን በሚያዝያ ሰባት ያደረግኩት ኢንተርቪው ሚያዝያ 7 2013 ማለት ነው ያደረግኩት ኢንተርቪው አሁን ታግደዋል። እና አሁን ምንድን ነው ይህ አሁን እየተደረገ ያለው የህዝብ እልቂት በተለይ ደግሞ ሲቪሊያን የሆኑ ወገኖቻችን ወደየከተማው ወደየመንደሩ ወደየግለቤቱ ሰው እየሄዱ ወጣቶቹን እየገደሉ ገድለው ደግሞ እንዳይተው እንዲያውም ወደ ገደል እየጣሉ ተገድለው እንኳ ለመቃብር ያልበቁ ለምሳሌ እንደ ማህበረ ሬዲዮ አይነት አሁን እስካሁን ድረስ እልቂቱ 5 ወር አሁን 6ኛ ወራችን ነው። እስካሁን ድረስ ይኸው ግድያው እየተካሄደ ነው ያለው። ይህ ግፍ እንግዲህ እግዚአብሔር ምን እንዴት እንደሚመልሰው የራሱ ዳኝነት ይኖራል። ነገር ግን ህዝብ እያለቀ ነው ያለው፣ ክፉኛ እያለቀ ነው ያለው። ሴቶች እየተደፈሩ ነው ያሉት፣ ሴቶች እየተሳቀዩ ነው ያሉት። እንዲያውም ከነሱ የሞቱ ወንዶቹ ይሻላሉ። ዘላለማዊ ስቃይ በህይወታቸው ሙሉ ከአእምሯቸው የማይፋቅ ጠባሳ እያስቀመጡባቸው ነው ያሉ በኢትዮጵያ በትግራይ ሴቶች ላይ እና የሁሉ እልቂት እንዴት እንደሚቆም እንዴት ምን እንደሚደረግ እኔ በእውነቱ አላውቅም። እና የዓለም መንግስታት ሁሉ ሰምተውት እኔ አሁን እየተናገርኩ ያለሁት ዓለም ያወቀውን ነው። እስካሁን ድረስ ያው 6 ወር ሙሉ አፋችን ተለጉሞ በፍርሃት እና በተጽዕኖ እኛ እስካሁን ድረስ አልተናገርንም። ለምን? የባሰ ጉዳት እንዳይደርስ በሚልም እንደገና ደግሞ እነሱ የሚሉት
በጦርነቱ በኩል ያለው አንሶ እንደገና ደግሞ በግል ወደ የቤቱ እየዞሩ ወደ የከተማው ወደ የመንደሩ ወደ የግል ቤቱ እየዞሩ ንጹሃን ዜጎችን እየቀሰፉ ይገኛሉ። ይህ እንግዲህ እጅግ የሚያሳዝን ደግሞ እንደገና ዘረፋ ደግሞ አለ። የትግራይ ንብረት ተዘርፎ አልቋል። ህይወቱም ንብረቱም መብቱም ተገፈዋል። የትግራይ ህዝብ ሁሉንም ነው የተገፈፈው። ንብረቱም ህይወቱም መብቱም ተገፎ የትግራይ ህዝብ ካላጠፋን ብለው ይኸው እስካሁን ድረስ እርብጃ እየወሰዱ ይገኛሉ። እንግዲህ ይህ ሁሉ ችግር እየደረሰ ምንም አይነት ድንጋጤ የሌላቸው ምንም አይነት ምክንያቱም አሁንማ ይባስ ተብሎ ገበሬዎች እርሻ እንዳያርሱ እንኳ ተከልክለዋል። እርሻ እንኳ እንዳያርሱ ለሚመጣው ችግራቸው የሚመጣውን ችግራቸው እንዲያስወግዱ ወይም ደግሞ የሚበሉትን የሚጠጡትን እንዲያገኙ አርሰው ቆፍረው ደክመው እንኳ እንዳይጠቀሙ እርሻ አታርሱም እያሉ የእርሻ መሳሪያቸውን እያቃጠሉ እንደገና ደግሞ ለምን ብላችሁት ነው? እናንተ እኮ አልቃችኋል። እናንተ እኮ መኖር አልተፈቀደላችሁም። በዚህ ምድር ላይ መኖር አልተፈቀደላችሁም። እናንተ በምንም አይነት መኖር እንዳትኖሩ ተወስኖባችኋል እና ለምንድን ነው የምታርሱት እያሉ እየከለከሉ ይኸውና እርሻ እንኳ ተከልክለዋል። ሌላው ቀርቶ ሌላው ንብረት ስፍር ቁጥር የሌለው ንብረት ነው እንግዲህ የተወረሰው። በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ፣ በአክሱም በደብረ ዳሞ በአክሱም ወደ ደብረ ዳሞ የተተኮሱት መድፎች መቼም እጅግ የሚያስገርም እጅግ የሚያስደነግጥ ነው። የመነኮሳቱ ቤት ፈርሷል። አንድ አባትም ተገድለዋል። አክሱም ጽዮን ያለቀው ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል። እንደ ቅጠል ረግፈው ቀርተዋል። አሁን በዓለም ሚዲያዎች እየተነገረ ነው ያለው። በዓለም ሚዲያ እየተነገረ ያለውን እኛ እንዳንናገር ተከልክለናል። ስለዚህ ይሄ ጉዳይ በእውነቱ የዓለም መንግስታት ቶሎ ብለው እርዳታ ቢያደርጉ ቶሎ ብለው ወሳኝ የሆነ ይህንን የሚገታ ይህንን ግድያ የሚገታ የነፃ እርምጃ ነፃ ግድያ ነፃ የሰው ህይወትን ማጥፋት እየገደሉ ነው ያሉት እንደዚህ ሰዎች እና ይህንን በእውነቱ የሚቀርበት መንገድ እንኳ የሚታገድበት መንገድ እንኳ ቢፈጠር አብያተ ክርስቲያናት፣ ገዳማት ተመተዋል። የዋልድባ መነኮሳት እድሜ ልካቸውን ከኖሩበት ገዳም ተባረው ይኸው ተበትነው ቀርተዋል። ሽማግሌዎቹ መንገድ ላይ ተጥለዋል። ጉልበት ያላቸው ሸሽተዋል። እነሱ ግን ጉልበት የሌላቸው ግን መንገድ ላይ ተጥለው ቀርተዋል። ሽማግሌዎቹ፣ ህመምተኞቹ። እንዲህ አይነት ጉድ እንዲህ አይነት ግፍ ተደርጎ ተሰምቶ አይታወቅም። እጅግ እጅግ አስቀያሚ ነው። በተለይ የሴቶች መደፈር በጣም የረከሰ በጣም የቆሸሸ በጣም ነውር የነውር የጸያፍ እየተሰራ ነው ያለው። እንዲህ አይነት ድፍረት እንዲህ አይነት ቆሻሻ የሆነ ስራ መስራት በእውነቱ ይገባል ወይ? እግዚአብሔርን ሳይፍሩ ይህን የሚሰሩ ሰዎች እግዚአብሔርን ሳይፍሩ እንደው ሰው ምን ይለናል እንኳ አይሉም ወይ? ምን አይነት ፍጥረቶች እንደሆኑ እኔ በእውነቱ አዝናለሁ። እስካሁን ድረስ እኔ አፍ የተረጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነኩ ያለሁት እና አሁን ይህንን ድርጊት ሳይሰማኝ ቀርቶ አይደለም። እኔ በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር እችላለሁ እንደናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን
ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ ያው እስካሁን ድረስ በስቃይ እኖራለሁኝ እና ይህን ወቶ የዓለም መንግስታት ቶሎ ብለው ይህን ነገር እንዲቆም ለማድረግ የሚቻልበትን መንገድ ቢሞክሩ። አብያተ ክርስቲያናት መቼስ በነ ደብረ ዳሞ እና አክሱም ብቻ አይደለም፣ በነ አሲምባ የነበረው የባህታዊ ዘወንጌል ቤተ ክርስቲያን አዲስ ቤተ ክርስቲያን ፈርስ ተመተዋል። እነ ማርያም ደንገላት እዛ ማርያም ደንገላት ላይ ያለቁት ሰዎች ጸሎት ላይ ኑሮ ጸሎታቸውን ጨርሰው ሲወጡ በአውደ ምሕረት ነው ያረግፈዋቸው እንደቅጠል። ይሄ በእውነት ምን አሁን በየአካባቢ ይሄ መከራ ያልደረሰበት አካባቢ የለም። ሁሉም ተመተዋል፣ ሁሉም ተደብድበዋል። ሁሉም እንደው ከምድር ገጽ እኛ እናንተ ከምድር ገጽ ካልጠፋችሁ እንቅልፍ አንተኛም ብለው ትግሮች ካልጠፉ እንቅልፍ አናገኝም ብለው ይህን ሁሉ እያደረጉ ይገኛሉ። እና ይሄ ጉዳይ የዓለም ሕዝብ በይበልጥ እንዲያውቀውና አስቸኳይ እርዳታ እንዲያደርግ፣ አስቸኳይ እርምጃ እንዲወስድ፣ አስቸኳይ የሆነ ተግባር እንዲፈጽም ነው እኔ የምማጸነው። የዓለም አብያተ ክርስቲያናት በሙሉ ይህንን ጉዳይ ሰምተው ይህንን ጉዳይ አይተው የበኩላቸውን ድጋፍ እንዲያደርጉ የበኩላቸውን እገዛ እንዲያደርጉ ድምፅ መስጠት ራሱ ይህንን ድርጊት ተደርጎ የማይታወቅ በዓለም ተሰምቶ የማይታወቅ ስራ እኮ እየተሰራ ነው ያለው። በአፋችን እንኳን ለመናገር የማንደፍረው ጸያፍ እኮ እየተሰራ ነው ያለው በትግራይ ህዝብ ላይ። እና ይሄን ጉዳይ እኔ በእኔ በኩል እንግዲህ ይሄ መልእክት ከደረሳችሁ ይህን የኔውን ችግርም ልታውቁልኝ ትችላላችሁ። እኔ ያረፍኩበት ጊዜ የለም። ህሊናዬ እንደታወከ ነው፣ ህሊናዬ አእምሮዬ እንደተበጠበጠ ነው ያለሁት። እና ይሄ ጉዳይ ምናልባት ይሄ ጉዳይ ድምፅ ተሰምቶ እገዛ ያደርግ ይሆን ወይ እና ይህን ጉዳይ ሁሉም እንዲያስብበት ነው የማስበው። እግዚአብሔር እንግዲህ ምሕረቱን ያምጣ፣ እግዚአብሔር የቸርነቱን ስራ ይስራ። ሌላው በዓለም ያለው ሆነ በሀገር ውስጥ ያለው የትግራይ ህዝብ መቼም እግዚአብሔር ያበርታህ ነው የምለው። እግዚአብሔር ያበርታህ፣ ኃይሉን ብርታቱን ይስጥህ። መቼም ጊዜ የማያልፍ ነገር የለም፣ ያልፍ ይሆናል እና ሞራላችሁ አይውደቅ፣ ፍርሃት ድንጋጤ አይደርስባችሁ። ያው እግዚአብሔር ያሳልፈው ብላችሁ ወደ እግዚአብሔር ጩሁ፣ ወደ አምላካችሁ። እውነተኛ ፍርድ ፈራጅ እግዚአብሔር ነው፣ እውነተኛ ፍርድ ያውቃል። እና ወደ አምላካችሁ ለምኑ፣ ጸልዩ እና ያለውን ችግር ሁሉ እንዲያሳልፍላችሁ በርትታችሁ ጸልዩ። ሞራላችሁ የተደገፈ ይሁን፣ ብርታቱን ይስጣችሁ እግዚአብሔር። እግዚአብሔር ሁሉንም አስወግዶ ሰላማዊ ዘመን ያምጣልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር በምሕረቱ በቸርነት ይጎብኘን። እግዚአብሔር አምላክ ረድኤቱን ይላክልን። የሞቱትን ሰዎች እግዚአብሔር ነፍሳቸውን ይማር። የቆሰሉትንም መድኃኒት ይስጣቸው፣ መድኃኒቱን ይስጥልን። እናንተም በያላችሁበት ይጠብቃችሁ እና የትግራይ ሕዝብ ምን እንዳደረገ ምን በደሉ ምን እንደሆነ እንዲህ ከምድር ገጽ ካላጠፋንህ ተብሎ የሕዝብ የዘር ማጥፋት ስራ እየተሰራ ነው ያለው። እና ይሄ ጉዳይ ሁሉም እንዲያስብበት ዓለም ሁሉ እንዲያውቅበት፣ በእርግጥ አውቆታል፣ እያወቀው ነው። እና ይሄ ጉዳይ እንዲታወቅበት ብዬ አሳስባለሁ። እግዚአብሔር ይባርካችሁ ይቀድሳችሁ፣ አሜን። እንደ ኦርዲነሪ ሲቲዘንስ ወይ እንደ ምእመንም ማየት ያለብን ነገር ምንድን ነው? የሃይማኖት አባቶች እዚህ ቦታ ላይ አማራው ሲታረድ ድምጻቸው አይሰማም፣
የኢትዮጵያ ኦርቶዶክስ ቤተክርስቲያን አባተክርስቲያናት አጣዬ ላይ እዚ ላይ ሲቃጠል አባቶቻችን ዝም አሉ መሪ የለንም የሚለውን ጥያቄ በሰፊው የመለሱ ይመስለኛል ታፈነናል መናገር አልቻልንም ያው ነገሩ እንዳይባባስ ሊሆን ይችላል መንግስት ሁሉን አዳፍኖ መያዝ መፍትሄ ነው ብሎ አስቦ ሊሆን ይችላል ግን ማየት ያለብህ ያለብን የሃይማኖት አባቶች እግዚኦ ካላሉ ህዝብ ተበድሏል እዚህ ጋር ፍትህ ያስፈልጋል ርትዕ ያስፈልጋል ካላሉ ማን ነው ሊል የሚችል የሃይማኖት አባቶች አጂቴት እንዳያረጉ ሂድ በለው ረደው እንዳይሉ ነው መንግስት ይሄንን ነገር አቁሙ ማለት አለበት ግን በደል ሲኖር በጸሎትም ይሁን በማጽናናትም መንግስትንም እንደው ጠንከር ባለ አዋጅ ስቴትመንት መናገር ይሄ የትም ሀገር የትም ዓለም ላይ ያለ ጉዳይ ነውና ተጽኖ መደረግ የለበትም ህዝቡ በሌላ መልኩ ማየት የለበትም እናም እነሱን የማይታፈኑበት ምክንያቱም እነሱ ከታፈኑ እኛ ታፍነን ነው የምንቀረው በኢንስቲትዩሽን ደረጃ ያስፈልጉታል ለመንግስትም ያስፈልጉታል ምዕመናኖቹ ናቸው ትልቅ ግብር ከፋይ ቤተክርስቲያኗ ናት ትልቅ ግብር የእምነት ፕሮቴስታንትን በለው እስላም ካቶሊክም ሁሉም ፋይናንስ የአገር ፋይናንስ ላይ ጠቃሚዎች ነው ቻሪታብል ኢንቲቲ ይሰራሉ ህዝብ ያስተምራሉ በሞራል ያድሳሉ ወዘተርፈ ስለዚህ እነዚህ አባቶችን እንዲህ አይነት ተጽኖ መደረግ የለበትም እነሱም ላይ ይናገሩ ያጽናኑ መባል አለበት ብያምናለሁ አንተ ምን ይመስልሃል በዚህ በእውነት የእምነት አባቶች ያሉበት ፖዚሽን በጣም አስቸጋሪ ፖዚሽን ነው ባንድ በኩል የእምነት አባቶች ቅልጥ ባለው ጦርነት ውስጥ ማንንም ሳይወግኑ ለሁለቱም ወገኖች እንዲታረቁ ሰላም እንዲወርድ የሚያረጉ ህዝቦች ናቸው ግን በሌላ በኩል ደግሞ የእምነት አባቶች እንደምናየው ማለት ነው ለምሳሌ አቡነ ጴጥሮስን እንወስድ አቡነ ጴጥሮስን ጣሊያን በመትረየስ ገደላቸው ህዝቡን እንዲገዛላቸው ጠይቁ ስለጠየቀ አይሆንም ስላሉ በመትረየስ ገደላቸው ደርግም ቀላል አይደለም አቡነ አውርዶ ቴዎፍሎስን አንቆ ነው የገደላቸው አዎ ይሄ ነገር አለ ከዛም ቀጥሎ ደግሞ የእንትንም አለ ለምሳሌ በኢህአደግም አለ እንትና ማን ነው ስሙን ጥራልኝ ምክትል ጠቅላይ ሚኒስትር የነበረው እንዳመነው በአንድ ደብዳቤ ነው አቡኑን ከሀገር እንዲወጡ ያዘዘው አዎ ፕራይም ሚኒስትር ታምራት ላይ ነው ታምራት ላይ ነው ስለዚህ እነዚህ ሰዎች በዚህ ወንበር ላይ ሲቀመጡ የመጀመሪያ ኢላማዎች ናቸው ምክንያቱም እነዚህ ሰዎች የነዚህ ህዝብ የነዚህ አባቶችን ድምጽ ህዝቡ ይሰማል የመጀመሪያ ኢላማ ስለሆኑ የመጀመሪያም ታፋኞች ናቸው የመጀመሪያም ታፋኞች ናቸው ስለዚህ ያሉበት ቦታ እጅግ በጣም በጣም አስቸጋሪ ቦታ እንደሆነ ይገባኛል ያላቸው ምርጫ ያላቸውን ሐላፊነት ጥለው ወይ ከሀገር መሰደድ ወይ ሱባኤ መግባት አይነት ነገር ነው የሚሆነው ምክንያቱም ገዢዎች ያንን መፍት አይሰጧቸው ፍጽሞ አይሰጧቸው ይሄንን ማወቅ አለበት ህዝብን በአጠቃላይ ስለ ቴሮሪዝም ብሎ ቴሮሪስት ብሎ የሚፈርጅ ሰው አቡኑ ተመልሰው ወጥተው በሚቀጥለው ሚዲያ ይሄን ማድረግ ውግዝ ነው ቢሉ እኔ በአስር ጣት ይፈርማለሁ በማግስቱ እስር ቤት ነው የሚገቡት ከዛም አልፎ ሊገደሉም ይችላሉ ይሄ በጣም አደገኛ ፖዚሽን ነው ምክንያቱም ስርዓቱ ጨቋኝ ነው መጀመሪያ መጨቆን ያለበት ደግሞ ህዝቡን ሊያስተምሩ ሊመሩ ይችላሉ የሚሏቸው ሰዎች ነው ስለዚህ በአንዳንድ ጊዜም አባቶች ላይ ያለውን ተጽዕኖ ግንዛቤውስ መክተት አለብን ማድረግ አለባቸው አዎ ግን ምርጫ መውሰድ አለባቸው ወይ መሞት ወይ መሰደድ ወይ መታሰር ወይ መናገር ወይ ደግሞ ወንበር ላይ ጉዝለክ ለአምላክ እየጸለይ ጊዜን መጠበቅ እንግዲህ የትኛው ላይ ይሁኑ ነው አሁን ጥያቄን ግራም ይገባኝ ለዚህ ነው እዚህ ላይ ለምሳሌ አንድ ሰው ባለስልጣን ከሆነ ነው አሁን መንፈሳዊ አባት ከሆነ ምርጫው ምንድን ነው እድሉን ከተጠቀመ ወደ ውጭ ወጥቶ ይህን መንግስት አውግዣለሁ ብሎ መናገር አለበት አገሩን ጥሎ ወጥቶ ማለት ነው በስደት ማለት ነው ወይ ደግሞ አደባባይ ወጥቶ ተናግሮ እንደ አቡነ ጴጥሮስ ማነው ስሙን ጥራልኝ ጀነራል አሳምነው እንዳሉ ይህን ሽምግልናችሁን ተውና እንደ አቡነ ጴጥሮስ ሁኑ ያላቸው የአባቶች ነገር አለ ወይ እንደሱ መሆን ነው ወይ ደግሞ ጊዜ መጠበቅ ነው
ጊዜ ተጠብቀ ለአምላክ እየጸለክ ሪከርድ ያደረክ አሁን የተነፈሱበት መንገድ በጣም የሚገርም ነው። እኔ ስለ ነገ በሰላም ይኖሩ አይኖሩ አይታወቅም። ዊል ሲ ታይም ዊል ቴል ስለ የሚናገረው ነገር ነውና መናገር አለባቸው አስማማለሁ። ግን ምርጫ መምረጥ አለባቸው። ምርጫው ደግሞ በመውትና ታንክ ዩ ብራቮ እና ምርጫው ደግሞ በህይወትና በሞት መካከል ያ ምርጫ ይቀርብላቸው። እኔ ይሄንን ለማድረግ በጣም ይከብደኛል። እነት ለመናገር በጣም ይከብደኛል። እና እንግዲህ ያለው ሁኔታ ያሉበት ስቃይ ይሄ ነው ብዬ ነው የምገምተው። ታንክ ዩ በጾነታቸው በረከታቸው ይድረስብን። በሽስ እነትም ደፋር ናቸው። ከሀገር እንዲሰደዱ ከዚህ በፊት በእምነታችን ላይ የደረሰው መከፋፈል ደግሞ እንዲመጣ አልፈልግም። እዛው ጥርሳቸውን ነክሰው እንዲታገሉ እሳቸውንም ጽናታቸውን ይስጣቸው ነው ምንለው። አዎ ወገኖቻችን ተበድለዋል። ጦርነት መቼስ ቃቃ ጨዋታ አይደለም። በሁለት ወር በሶስት ወር የሚያልቅ አይደለም። ህዝብን የሚያሳትፍ ህዝብን ላይ በደል የሚያደርስ ነው። በደል ያደረጉትንም ለፍትህ መቼስ ውሎም ቢያድር እንደርስባቸዋለን። ያ ፍትህ ይመጣል ብዬ አምናለሁ። ግን አባቶቻችን አገር ጥለው ከመሰደድ ህዝብን ከመከፋፈል አብረውን ከኛ ጋር ቢቆሙ ጥሩ ነው። ማሰነታቸው እሰየው ነው። መውጣቱም ትልቅ ነገር ነው ብዬ ትምህርት ነው። ለመንግስትም ትምህርት ነው፣ ለህዝብም አትሊስት ግንዛቤ ይፈጥራል ብዬ አስባለሁ። ትክክል። እሳቸው የተናገሩት ነገር ስለ አንዳንዶቹ በቂ አይደለም የሚሉበት መንገድ አለ። ግን ለኔ መንደርደሪያ ነው፣ ሌሎችም ሰዎች እንደነሱበት ያረጋል። ግን እዛ ቦታ ላይ ሆኖ እንደዛ አይነት ነገር መናገር የሚያስከትለው መዘዝም እንዳለ ደግሞ ሰው ሊያውቅ ይገባል፣ ህብረተሰቡ ሊያውቅ ይገባል። ምክንያቱም ጨቋኞች ምህረት የላቸውም፣ ለማንም ምህረት የላቸውም። ስለዚህ እኔ ለነሱ እንዲህ አርጉ ብሎ መናገር እንትን እለዋለሁ። ግን ያው ያለውም መናገር ካለብን ምርጫው በህይወትና በህይወት መኖርና በህይወት አለመኖር ነው። ምክንያቱም እነዚህ ሰዎች ገዢዎች ምን እንደሚያደርጉ አታውቅም። ብፁዕ አባቶች እኮ መነኩሴዎች ናቸው። ኦልሬዲ እኮ አለሙን ትተውታል። ግን እንፈልጋቸዋለና። እውነት ነው፣ ለእኛ ነው፣ እንፈልጋቸዋለን። አባቶቻችን እየተገደሉ እስከ መቼ ነው የሚኖሩት? መንካት የለበትም። ይሄ ነው ፖለቲካሊ እነሱም እዛ መነጽ ብርቃት ውስጥ መግባት አለባቸው። ህልፈት ኢሚኒቲ የላቸውም። አየ ህዝብ ነው ሆ ማለት ያለበት። እነሱም መነካት ያለባቸው የመናገር መብታቸው የተከበረ እንዲሆን፣ ህዝብን የማጽናናት መብታቸው የተከበረ ኢንስቲትዩሽኑ መብቱ በኢንዲፔንደንሲው ስፔሻሊ መንግስት እንደዚህ ጥርሱን ነክሶ እንዳያጋልልበት መቆጠብ አለበት ማለት አለበት። ህዝብ በአመጽም ይሁን በፕሮቴስትም ይሁን በብዙ መልኩ መገለጽ አለበት ብዬ አምናለሁ። እና ይሄም የእናንተ የምትሰሩት ስራ ኢትስ ፓርት ኦፍ ኢት እና ለዚህ ነው በጣም አመሰግናለሁ። እንግዲህ ፍትህ ትቀጥናለች እንጂ እውነት ትቀጥናለች እንጂ አትበጠስም። ግን ምንድን ነው መጠበቅ የሌለብን? ከአምባገነኖች ከገዥዎች ምህረትን መጠበቅ የለብን። አምባገነኖች ሁል ጊዜ የመጨረሻ መልሳቸው ሰይፍ ነው። ይህን መርሳት የለብን። እና ይሄ ደግሞ ሰይፍ በማንም ሰው ላይ ነው የሚመዘዘው። ተራ ሰው ስለሆንክ አይደለም፣ ጀነራል ስለሆንክ አይደለም፣ ሃይማኖተኛ ጳጳስ ስለሆንክ አይደለም። በመንግስት ፊት ለፊት እውነት ተናግረህ ስትቆም ሰይፍ ይመዘዝብሃል። ይሄ ነው አስቸጋሪው ነገር የሚሆንብን፣ መራራ የሚያደርግበት ትግል ይሄ ነው። እንግዲህ አጠራሩን አልችልበትም፣ ትንሽ የከተሜ ላይ ስለሆነ ብፁዕ አባታችን ምናምን የሚለውን ነገር አልክም። ምንድን ነው በጵጵስና ያሉት አባት ፓትሪያርክ ናቸው። የብፁዕ አባታችን አቡነ ማቲያስ እንግዲህ አልችልበትም። እሱ ላይ ትንሽ ቀሽም ነኝ። እሷን ነገር የሃይማኖት ነገር እና ምንድን ነው የሃይማኖት አባቶች የሀገር መሪዎች ናቸው፣ መንፈሳዊ መሪዎች ናቸው። እሳቸው በቅርቡ ባስተላለፉት የሚዲያ ድምፄ ታፍኖ እንዳልናገር ሆኜ ከዚህ ቀደም ያሰራጨሁትን አቤቱታ ለቅሶ አልሰማ የሰው ልጅ አልሰማ። በእርግጥ እኔ እሳቸውን መፍረድ አልፈልግም። ጸሎታቸውን አምላክ እንደሚሰማ አውቃለሁ፣ አምላክ እንደሚሰማ አውቃለሁ። የምድሩ ጌታ ባይሰማ የሰማዩ ጌታ እንደሚሰማቸው አውቃለሁ። እሳቸውም ያውቃሉ ከእኔ በላይ። እዛ ላይ መመስከር አልችልም፣ ድፍረት ነው የሚሆንብኝ። እና ለትግራይ ሕዝብ ድምፅ ሆነው በትግራይ ላይ የሚፈጸመውን በደል ሀይላይት አድርገዋል። እንዲሁም በተለያዩ የአማራ ሕዝቦች ላይ የሚፈጸመውን በደል ሀይላይት እንትን ተናግረዋል፣ አቤት ብለዋል። የሚሰማ መሪ ካለ ይስማ፣
የሚመከር መሪ ካለ ይመከር። እሳቸው አሁን እዚህ ላይ ብዙ ሰው መጠንቀቅ ያለበት ያንድን መንፈሳዊ አባት ወይንም ደግሞ ያንድን ያገር ሽማግሌ ሰው በተናገረ ቁጥር ዘሩን ቁጥር አጥንቱን ቁጥር አይደለም መናገር መደገፍ መውቀስም ያለበት ሶሪ የሚናገረው ነጥብ ምንድነው ነው ቁም ነገሩ የተናገሩት ነገር በትግራይ ላይ ያለው በደል ይቁም ነው ያሉት። ይሄ የሁሉም ኢትዮጵያዊ ድምጽ ነው። እሳቸውን ልናገዛቸው ይገባል። እሳቸውም በተጨማሪ ለሁሉም የኢትዮጵያ ህዝብ ደግሞ ድምጽ ሊሆኑ ይገባል። ደቡብም ለሚበደለው ቤንሻንጉልም ለሚበደለው ጋምቤላም ሊበደለ ከተበደለ ሁሉም ቦታ ያባቶች ድምጽ ያስፈልጋል። የሳቸው ጅምር መልካም ጅምር ነው። ሌሎችም በዚህ በእምነት ተቋማት ውስጥ ያሉ የእንግዲህ በደንብ አላቀም የእስልምና ሼኮች ኢማሞች እነዚህ መሳሰል የካቶሊክ ቄሶች ፓስተሮች የፖለቲካ ፓስተሮች ብዙ ሰዎች አሉ በርግጥ የሚደግፉ ግን አንዳንድ ጊዜ ከሃይማኖታቸው ባፈነገጠ ሁኔታ መሪዎቻችን በእግዚአብሔር የተቀባ ነው ብለው የሚሰብኩ ፓስተሮችም አይቻለሁ ታዝቤያለሁ። ይሄ ክርስትናን ማርከስ ነው ማዋረድ ነው በእውነት ለመናገር ከሆነ እና እምነትን ከፖለቲካው ጋር ባይቀላቅሉት ጥሩ ነው። የኢትዮጵያ የመጀመሪያ እስላም የመጀመሪያ ክርስቲያን የመጀመሪያ ጁዳ የአብርሃሚክ እምነት የአፍሪካ መመስረቻ እምብርት የሆነች ሀገር ነች። ይሄን ነገር በዚህ ውስጥ ላይ ትልቅ ማዕረግ የደረሱ አባቶችን ማክበር መስማት አለብን ብዬ ገምታለሁ። የነሱ ጸሎትና ቡራኬም እንዳይለየን እንፈልጋለን። የእስላሞቹም ጸሎት እንደዚህ ቡራኬ እንዳይለየን እንፈልጋለን። ይሄንን ነውና ብለው አመሰግናለሁ። ታንክ ዩ ነጌታ ታንክ ዩ።